ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቀርባቸው ብለን በአይነቱ ለየት ያለውን የልጆች ስማርቶች ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በጂፒኤስ ሲስተሙ ብጭ አድርጎ በስልካቸው የሚያሳይ እንዲሁም ልጆቹ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት የተለያዩ ጨዋታዎችም ያካተተ በመሆኑ ልጆቹ ይደሰቱበታል። በትምህርት ጊዜም ስኩል ሞድ ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቀርባቸው? ደሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስም ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረተረት ቮይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። እንዴ ምንድነው ያገኘው? ብርቱካን ነው ጄኒ። መልካም ለጀህ ለብነት ታስተምራለህ። ምን እንዴ በደፈር ከየት እንደመጣ አላወቅም። በደንብ ታውቀዋለህ። እኔ ግቢን የመጣው የኔ ብርቱካን ነው። ያንተ ዛፍ በዛ በኩል ነው። ምናልባት የሰረከው አንተ ትሆናለህ። እንዴ መሆን ያልቻሉ ሁለት ጎረቤቶች ለምን እንደሆነ ግልጽ ይመስላል። ሁሉም ጄኒ እና አሌክስ ጓደኛ እንደማይሆኑ ያውቃሉ። ግን አንዳንዴ እንደሚታወቀው እጣፈንታ የራሱ ውሳኔ አለው። ገንዘቡ እንዴት ይጠፋብሃል? እንዴት ሆኖ? ካሁን በኋላ እንዴት ነው ማምነህ? ገንዘቡ ይሁንና አባዬ የቀኝ ኪሴ ውስጥ መስሎኝ በግሬ ከተቸው ነው። አይ ልጄ ይቅርታ። እንድትፈልገው እንኳን ሌላ እድል አልሰጠውክም ነበር። በጣም ይቅርታ። አትጠነቅቅም ብዬ ተጨንቄ ነው። ያ ምሽት የጄሚና አሌክስ አዲስ ጓደኝነትን መሰረተ። አብረው ያጠናሉ፣ አብረው ይጫወታሉ፣ አብረውም አደጉ። በቅርቡም ጄሚና አሌክስ ጓደኝነታቸው ከጓደኝነትም በላይ እንደሆነ ተረዱ። እኔ ማለቴ አሁን መልስ ስጭኝ እያልኩሽ አይደለም። ያው ብትነግሪኝ ግን ደስ ይለኛል። ጊዜ ወስደሽ አስቢበት። ግን ያው ተረዳሽኝ አይደል? እንዴ አመቱን ሙሉ ልታወራው ነው እንዴ? ለምን እስካሁን ቆየ? ብዙ የምናደርገው ነገር አለ። ዋው አበባውና ኬኩ ሲያምር። ላ ላ ላ ላ ላ ላ ላ ላ ማንጎራጎርህን አቁም። ኧረ ምን ሆነክ ነው? ልንጋባ እኮ ነው። ያሁ ጄሚ። በሰርጋቸውም ጄሚ እድለኛነት ተሰማው። የትዳር ሕይወታቸውም በደስታ የተሞላ ሆነ። በጭፈራ በእራት ግብዣዎች እናም በሌላ ብዙ ጭፈራዎች የሚፈልጉትን ሁሉ አገኙ። ነገር ግን አንድ ነገር በጣም ፈልገው ሊያገኙት አልቻሉ። በጣም ይቅርታ፣ ሁሉንም መንገድ ሞክረናል። ግን አሁንም በጉዲፈቻ ልጅ ማሳደግ ትችላላችሁ። አሌክስ ሁሌም ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን
እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የፕሌይስቴሽን እና ኤክስቦክስ ጌሞች የስልክ ጌሞችን ጨምሮ በአጠቃላይ ከ400 በላይ ጌሞችን የተጫኑባቸው ራሱ ላይ ባለው ስክሪን ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በጌም ቦይ እና ጆይስቲክ ካለው ጌም ቦይ ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረተረቶ ይዘን ይቀላቀሉ። የራሷ ልጅ እንዲኖራት ትፈልጋለች። በጉዲፈቻ ግን የሌላ ሰው ልጅ ማሳደግ ፍላጎቱ የላትም። ጄሚም አይገፋፋትም። ቀናት አለፉ። ጄሚም በአሌክስ ላይ ለውጦችን ያጀመረ። አሁንም ውዱ ሚስቱ ናት፣ ጓደኛውም ጭምር ናት። የሆነ ነገር ግን ተቀይሮባታል። ሁሌም ያዘነች ትመስላለች። ጄሚ የሆነ ነገር ማድረግ እንዳለበት አውቋል። አይ ኡፍ አገኘሁት። እመቤት አሌክስ ሚስጥርሽን አገኘሁት። የምታውቂውን ግን የረሳሽው ነገር ነው። ምንድን የምታወራው? ሰርፕራይዝ! እንዴ የመዝገብ ዲያሪ? ጄሚ መልስልኝ! እንዴ እንዲህ ማድረግ አትችልም። እኔ ወደዚያ የወጣሁት ይህን ልሰጥሽ ነው ውዴ። ወደ ፓሪስ ሽርሽር? ከ12 ዓመትሽ ጀምሮ እልምሽ እንደሆነ አውቃለሁ። እንሂድ። ጥንዶቹም በሽርሽራቸው ተደሰቱ። ጄሚ ግን አብዝቶ ተደሰተ። ይህ ቦታ በፍቅራቸው ትልቅ ቦታ እንደሚኖረው አውቋል። አሁን ምንም ሊያበላሸው አይችልም። ወይኔ! ምን ነው? ምን አረክ ጄሚ? ምን ተፈጠረ? ቦርሳ አሳስቼ ሳልወስድ አልቀርም። አዎ ተሳስቻለሁ። አይሆንም። ምን? እንዴት? ልክ ነበረ። ጄሚ የወሰደው ቦርሳ የሌሎች በጎ ፈቃደኛ ስራ ያላቸው የጥንዶችን ነበረ። የሚያስፈልገኝ ነገር ሁሉ አሁን የለኝም። አሁን የምፈልገው ቢጃማ ነበረ። መተኛ ትፈልጋለሁ። ጄሚና አሌክስ ልብሱን ለብሰው ሽርሽራቸውን ለማጣጣም ወሰኑ። በጣም ደስ ይላል ጄሚ። ከዚህ በላይ ሼፍ! ሼፍ? የምን ሼፍ? እኔ አላልኩም። እኔ ነኝ ያልኩት። ከበጎ ፈቃደኛ ነው የመጣችሁት አይደል? እባክህ እርዳኝ፣ ልጆቼ ተርበዋል። ልጆቿ ስለተራቡ በጎ ፈቃደኞች ትፈልጋለች። ጄሚ፣ እርግጠኛ ነህ እየጠለፈችን አይደለም? አዎ። እመቤት፣ ወዴት ነው የምትወስጂን? ትልቅ ቤት ጋር ደረሱ። በትንሹም 10 ህጻናት ነበሩ። ምን እየተፈጠረ ነው? ወይ ሳልነግርሽ፣ እኔ የእነዚህ ህጻናት ቤት ተንከባካቢ ነኝ። እነዚህ ህጻናት የሚያሳድጋቸው ወላጅ የላቸውም። ስለዚህ እኔ ያሳድጋቸዋለሁ። ዛሬ ወጥ ቤቴ ስላልመጣ በጣም ተርቧል። ልጆች ሲራቡ ደግሞ እንዴት እንደሆኑ ታውቁ የለ? ኧረ አናውቅም። ግን እንረዳሻለን፣ በጎ ፈቃደኛ ነን። ምን? ልጆች ናቸው ጄሚ፣ ወላጅ ደግሞ የላቸውም። ጄሚም አሌክስ ስትደሰት ሲያይ ደስ አለው፣ ግን ምንም አላለም። ሚስቱ እንደገና ፈገግ ስትል ደስታ ተሰማው። እራቱም ተጀመረና ጥንዶቹ አብረው ሰሩ። ተሳካልኝ፣ ሾርባ ሰራው። ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚያ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው
እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደሞ እንደገና እየቀረጹ ይዝናኑ። የጭንቅላ ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤትም አያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ዋው ግሩም ነው ማሬ። እኔ ደግሞ አፒታይዘር ዋና ምግብና ዴዘርት ሰራው፣ ግን ያንቺ ሾርባ ይበልጥ እንደሚጣፍጥ አውቃለሁ። አሪፍም ሆነ። እነዛ ህፃናትን ማብላት ግን አሌክስን የሆነ ነገር እንዲሰማ ታደረገ። ማሬ ምን ነው? ራስ ወዳድ እንደሆንኩ ሲሰማኝ ነበረ። ልጅ መውለድ አልቻልንም፣ አንተ ግን አለህኝ ሁሌም። ወላጅ የሌላቸው ብዙ ህፃናት ደግሞ አሉ። በጉዲፈቻ ልጅ እንውሰድ እያልሽ ነው? አይደለም፣ ብዙ ልጆችን እንውሰድ እያልኩህ ነው። ምን? አዎ፣ በቀጣዩ በረራ ወደ ቤት እንመለስ። ምን? ጄሚና አሌክስ ወደ ቤት ተመለሱና ጣፋጭ ምግብን ማብሰላቸውን ቀጠሉ። አመታት አለፉ። ጥንዶቹም ማርጀት ጀመሩ። እርስ በእርሳቸውም ፍቅርና መተሳሰብን ይሰጣጣሉ። ሌሎች የሚያልሙትን የህልም ህይወትም ይኖራሉ። ጠዋታቸውና ምሽታቸው በፍቅርና ደስታ ሲያሳልፉት የበለጠ እየተቀራረቡ መጡ። ይህ ልክ አይመስለኝም። ቆይ እንዴት ነው እዛ ላይ የወጣኸው? ግንማ በፈለግሽው ጊዜ ጥያቄ ካለሽ ጠይቅኝ ብለሽ ፈቅደሻል። እሺ ውዴ፣ ምንድን ነው ጥያቄሽ? ለምንድን ነው የቤታችን ስም ረዥም የሆነው? የፈለግነው ነገር ሁሉ አለን ነው የቤታችን ስም። የእሱ ምክንያት እናንተ ህፃናት እኔና ጄሚን የምንፈልገው ነገር ሁሉ ስለሆናችሁልን ነው። ሁላችሁም ልጆቻችን ናችሁ፣ እኛም ደስተኛ ታደርጉናላችሁ። በነገራችን ላይ ጆሽሽ ዱቄቱን ሊደፋው ነው። ወይኔ! እንዲህም አሌክስና ጄሚ ሕይወታቸውን ሁሉ ወላጅ አልባ ሕፃናትን እያሳደጉ ውብና ሰላማዊ ሕይወታቸውን ኖሩ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ ሊደርሰው የደወል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎን ያሳዩን። እናመሰግናለን። ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ። በአዲሱ ሪሞት ኮንትሮል መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና አይኪው ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪስ አይጎዳም፣ በ1999 ብር ብቻ። በዚህ የክረምት ረፍት ለልጆቹ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቹ ሲያንሳቸው ነው። እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አርጋችሁት ፕረስ በማድረግ እራሱ እንደ ድር ይተፋል። የትኛውም እቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመጥፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑን ፍሪ ሳይዝ ስለሆነ ለየትኛውም አይነት የልጅ እጅ የሚሆን የሚተፋው ድርም የትኛውም እቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስልክ መደወሎች። መልካም ቀን። ልጆች ልጆች፣ ራሳችሁን ወደምትወዱት ሱፐር ሂሮ ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ሀልክን፣ ባትማንን ሙሉ ልብሶች ከነጭምብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ ፓይሬት፣ አረምን ይቀራለ ብቻ እናንተ ይደውሉ።
እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ። ልጆች ልጆች በጥያቄያችሁ መሰረት ስትፈልጉት ነው የነበረውን በራሪ ሄሊኮፕተር ይዘንልዎ መተናል። የራሱ ቻርጀርና ሪሞት ያለው ይህን የመሰለ ውብ ኤልኢዲ መብራት ሴንሰርና ብዙ ብዙ ቴክኖሎጂዎችን ያካተተ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት ይዘዙን ያሉበት እናደርሳለን። በ999 ብቻ ገና ድርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለባሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ ያሉበት ድረስ እናደርሳለን። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ፣ በተመጣጣኝ ዋጋ ችግር የመፍታትን ክህሎት የሚጨምር፣ የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ። ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥምላችኋል? እንግዲያውስ መልካም ዜና፣ እነኚህን የመሳሰሉ ማራኪ የኤልኢዲ መብራት ይዘንሎ መተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ የፈለጋችሁን ቦታ ላይ ለመለጠፍ ቀላል። የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍም ቢያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ ውስን እቃዎች ስላስገባን ሳያልቅበው በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበረጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉን።